ከዛ ወደ ስንብት ነው መንገበው ያው ተሰናብተ ትሄዳለህ እንግዲህ እኛን ከተላል አዎ እሺ ኤዱቴመንት ሁለተኛው ነጥባችን እናንሳ አዎ ከቅድም እንዳስተዋወቅ ነው እነዚህ የህክምና ባለሙያዎች ተስማምተው ያወጧቸው የጤና ምልክቶች ናቸው እነዚህ ምልክቶች የሚታዩብን ከሆነ ባስቸኳይ ወደ ጤና ተቋማት መሄድ አለብን የህክምና እርዳታ ማግኘት አለብን ማለት ነው ስለዚህ ለነዚህ ነገሮች ፋታ መስጠት አያስፈልግም ስራችንን የሚጀምረው ነገር ካለ ትተን ወደ ተቋማት መሄድ አለብን ማለት ነው የህክምና ተቋማት አንደኛው የተባለው ከ6 ነጥቦችን ይዘረዘሩት ከ6 ውስጥ አንደኛው ባጭር ጊዜ ውስጥ ይሄ ድንገተኛ የሆነ የኪሎ መቀነስ የሚታዩ የክብደት መቀነስ የሚታይብን ከሆነ ይሄ ለተለያዩ የበሽታ አይነቶች ልንጋለጥ እንደሆነ አንደኛው ምልክት ነው። ኪሎአችን ድንገት ቀንሶ ድሮ ኪሎ መቀነስ ክብደት መቀነስ እንፈልጋለን። ግን ምንም የተለየ ልምምድ ምንም አይነት የተለየ ሙከራ ሳናደርግ ምን ቀንስ ከሆነ ግን ለተለያዩ አይነት በሽታዎች ልንጋለጥ ነው እንችላለን ብለው ያስባሉ። ለምሳሌ ያክል አንደኛው ያሉት ምናልባትም ክብደት የቀነስንበት ምክንያት አንደኛው ከፍተኛ የሆነ ጭንቀት በራሳችን ላይ ያለብን ማለት ነው። ጭንቀት አንደኛው ምክንያት ሊሆን ይችላል። ሌላኛው ግን ያመጋገብ ስርዓታችን ጥሩ አይደለም ማለት ነው። የተስተካከለ ያመጋገብ ስርዓት የለንም። በቂ የሆነ ንጥረ ነገሮችን ያገኘን አይደለም። እነዚህ በቂ የሆነ ንጥረ ነገሮች ሳናገኝ ስንቀር በሰውነታችንም ላይ የሚታዩ ምልክቶች ይኖራሉ። አሁን በቆዳችን ላይ ያጥንታችን እድገትም ራሱ እንዲዘገይ ያደርጋል። ለምግብ መፈጨት ሂደታችን እንዲስተጓጎል ያደርጋል። በቂ የሆነ ንጥረት ሳናገኝ ስንቀር ማለት ነው። ስለዚህ በቂ የሆነ ንጥረ ነገር ያገኘን አይደለም ማለት ነው። ይሄ ከንጥረ ነገርም ጋር ተያይዞ ደግሞ አሁን በውስጣችን የአይረን ንጥረት ማለ ማለት ነው። ይሄ የአይረን ንጥረት የዓለማችን ህዝብ ከዓለማችን ውስጥ ካሉት ህዝቦች 30% የሚሆኑት የአይረን ንጥረት ይታይባቸዋል ተብሏል። በጥናቶች እንደታየው ቫይታሚን ኤ፣ ቫይታሚን ቢ፣ ካልሲየም ደግሞ ጠንካራ ጥርስና ጥሩ አጥንት እንዲኖረንም የሚረዳን ነገር ነው። የነዚህ ንጥረ ነገሮች እጥረት ይታይብናል ማለት ነው። ሌላኛው ክብደታችን ለመቀነስ ምክንያት የሚሆነው የተባለው የድብርትም አንደኛው ድንገተኛ የኪሎ መቀነስም ሊያመጣ ይችላል። የተለያዩ የካንሰር አይነቶችንም ደግሞ ምልክት ሊሆን ይችላል። ምንም አይነት እንቅስቃሴ ሳናደርግ ኪሎአችን ከቀነሰው ክብደታችን ከቀነሰ ማለት ነው። ለምሳሌ ከካንሰር አይነቶች ውስጥ የሳምባ ካንሰር ሊሆን ይችላል፣ የጉበት ካንሰር ሊሆን ይችላል፣ የጨጓራ ካንሰር ሊሆን ይችላል። በራሱ ደግሞ የስኳር ህመም ድንገተኛ የክብደት መቀነስ ሊያመጣ ይችላል። የኤችአይቪ ቫይረስም ምናልባት በውስጣችንም ሲገኝ የዚህ አይነት ምልክቶችን ሊያሳይ ይችላል፣ ድንገተኛ የክብደት ምልክት። ስለዚህ አዎ ይሄ ከታየብን ምንም ጊዜ መስጠት አያስፈልግም፣ በጊዜ ሄደን መታየት ይጠበቅብናል። ሌላኛው ባልታወቀ ምክንያት እንዲሁ ምንም ምክንያቱ ሳይታወቅ ራሳችንን ስተን የምንወድቅ ከሆነ ራስን ስቶ መውደቅ የሚታይብን ከሆነ ይሄ ለአንጎላችን በቂ የሆነ ኦክሲጅን እየደረሰ አይደለም ማለት ነው። ምልክቱ የሚታየው በዛ ምክንያት ነው። ስለዚህ ራሳችንን ደግሞ ከመሳታችን በፊት ደግሞ የሚታዩብን ምልክቶች ይኖራሉ። ለነዚህ ነገሮችም ትኩረት መስጠት አንደኛው ነገር ነው። ለምሳሌ አሁን ራሳችንን ከመሳታችን በፊት ሊታዩብን ከሚችሉ ነገሮች ውስጥ አንደኛው ይሄ ከላይ ካንገታችን በላይ ያለው ክፍል የሆነ ቅልል የማለት ስሜት ይሰማናል። ቀላል ነገር ሆኖ ቀላል የሆነ ነገር ይሰማናል፣ ቅልል ይለናል ማለት ነው። ስለዚህ አንደኛው ምልክት ሊሆን ይችላል። ነገሮችን ስናይ ደግሞ ብዙ ጊዜ ራሳችንን ከመሳታችን በፊት አንዳንድ ጊዜ መጣና ድብዝዝ የማለት ነገር ይታይብናል። የሆኑ ነጠብጣብ አይነት ነገሮች አይናችን ላይ ይታየናል፣ ምንም ነገር ሳይኖር ማለት ነው። ስለዚህ እነዚህ ምልክቶች የሚታዩብን ከሆነ ራሳችንን ልንስት ነው፣ ጥንቃቄ ማድረግ ይኖርብናል። ምክንያቶቹ ግን አሁን ለራስ መሳታችን ምክንያት ናቸው ተብሎ ከተዘረዘሩት ውስጥ አንደኛው የልብ ህመም ነው። የልብ ህመም ችግር ሊያጋጥመን ነው ማለት ነው። ራሳችንን እየሳትን እየወደቅን ከሆነ የልብ ህመም ልንጋለጥ እንችላለን። በዛ ላይ ደግሞ ወይም ደግሞ በደማችን ውስጥ የስኳር መጠናችንም ደግሞ ዝቅተኛ ሆኖ ሊሆን ይችላል። ይሄ ምናልባት በደማችን ውስጥ የሚገኘው የስኳር መጠን እንዲቀንስ ምክንያት የሚሆነው የምግብ አመጋገብ ስርዓታችን ከዚህ በፊት ከነበረው ቀንሷል ማለት ነው። ወይ ደግሞ ከተለመደው በታች ሆኗል ማለት ነው። ወይ ደግሞ የስፖርታዊ እንቅስቃሴያችን የምናደርገው የምናጠፋው የካሎሪ መጠናችን ነው ከፍተኛ ሆኗል ማለት ነው። በጣም የበዛ ስፖርታዊ እንቅስቃሴ እናደርጋለን፣ አነስተኛ ምግብ እየተመገብንም ከሆነ የስኳር መጠናችን እንዲቀንስ ሊሆን ይችላል። በዚህ ምክንያት ደግሞ ራሳችንን ስተን ልንወድቅ እንችላለን። አነስተኛ የደም ግፊት በሰውነታችን ውስጥ ይኖራል። የመድኃኒት አለርጂም ምክንያት ሊሆን ይችላል። በሴቶች ላይ ደግሞ ከእርግዝና ጋር በተያያዘ ከማህፀን ውጪ የሚፈጠር እርግዝና ይኖራል አይደል? ስለዚህ አንደኛው ምልክት ሊሆን ይችላል ራሳችንን ስንወድቅ። አልኮል
በአልኮል ምክንያት የጉበት ህመማችን የጉበታችን እየተጎዳ የሚሄድም ከሆነ ራሳችን እስተል ኖርክ ይችላል። ስለዚህ እነዚህ ነገሮች ሊታዩብን ይችላሉ። በህክምና ሄደን በቀላሉ ልናረጋግጥ ምን ይችላል ነው የድካም ስሜት ዝም ብለን አሁን ምንም የተለየ አይነት እንቅስቃሴ ሳናደርግ የድካም ስሜት የሚታይብን ከሆነ እንደዚህ የሚታይብን ከሆነ የደም ማነስ ሊሆን ይችላል። የቀይ የደም ሴሎቻችን በውስጣችን ያሉት የቀይ የደም ሴሎቻችን አነስተኛ ሆነው ሊሆን ይችላል። ስለዚህ አንደኛው ምክንያት ሊሆን ይችላል የስኳር ህመም ለድካም ስሜት ሊያጋልጠን ይችላል። የድብርት ሪህ እንደዚህ አይነት ህመሞችም የድካም ስሜትን ሊያመጡብን ይችላሉ። ስለዚህ ይሄንንም ሲታይብን ወደ ጤና ተቋማት መሄድ አለብን። ሌላኛው የጎን ህመም ነው። በአንደኛው የሰውነታችን ክፍል ላይ የሆነ የዝም ብሎ የህመም አይነት ስሜት የሚሰማን በትክክል መግለጽ ማንችለው ግን እዚህ ጋር ያመኛል በቃ ሁሌ እንናገራለን እዚህ ጋር ያመኛል ይያልን ምን እናገራው አይነት የህመም ስሜት የሚታይብን ከሆነ ይሄም በጊዜ እንደዚህ አይነት ስሜቶች ሲሰሙን በጊዜ ካልሄድን ለከፋ የጤና ጉዳት ሊያደርሱን ይችላል። ለምሳሌ አንደኛው ለኩላሊት ህመም አንደኛው ምክንያት ሊሆን ይችላል። ስለዚህ የኩላሊት ህመም ይሄ በጎናችን በአንደኛው ክፍል ሊሆን ይችላል ወይም ከጀርባችን ደግሞ አካባቢ ላይ የህመም ስሜት የሚሰማን ከሆነ የኩላሊት ህመም ሊሆን ይችላል። ትርፋንጀትም ሊሆን ይችላል። ይሄ ደግሞ እስከ ቀዶ ጥገና ድረስ ሊወስደን የሚችል ነው የሚሆነው። ስለዚህ ይሄ ምልክት ሲታይብን ወደ ጤና ተቋማት መሄድ ይኖርብናል። ሌላኛው የከንፈራችን ላይ አንዳንድ ሰዎች ላይ እናያለን እንደዚህ ጠቃጠቆ አይነት የሆነ ነገር ይሄ ደማቅ ነጭም ይሆናል አንዳንዴ ደግሞ ደማቅ ወደ ቡናማ አይነት ከለር የሚሄድ ነገርም ያለባቸው ምልክት ይታያል ከንፈር ላይና ይሄ ጠቃጠቆ ሆኖ የነ ቀለም ያለው ጠቃጠቆ ይሆናል ማለት ነው። ልክ እንደዚህ አይነት ነገሮች ሲታዩ ለዚህ ነገር መፈጠር ምክንያቱ ሜላኒን ነው ይባላል። ሜላኒን በሰውነታችን ውስጥ ከለር እንድናገኝ ቀለም እንድናገኝ የሚያደርግ አሁን ጸጉራችን ጥቁርኛ ጠይም ጥቁር እንድንሆን የሚወስንልን ነገርና ይሄ ከመጠን በላይ ሲመረት የሆነ ቦታ ላይ ሄዶ የመከማቸት ነገር ይታይበታል። ስለዚህ አንደኛው የሚመርጠው ቦታ ይሄ የከንፈራችን ላይ ነው የሚከማችበትና ይሄ ደግሞ በጊዜ ሂደት ወደ ካንሰርነት የመቀየር እድል አለው። ሜላኒን በሰውነታችን ውስጥ እንዲጨምር ምክንያት የሚያደርጉት ነገሮች አንደኛው ለፀሐይ በብዛት ራሳችን ስናጋልጥ ነው። በክረምት ጊዜ የሜላኒን መጠን ይቀንሳል። ለፀሐይ ራሳችን ብዙ ስናጋልጥ አንደኛው ምክንያት ይሆናል። ስለዚህ ለካንሰር ከሚያጋልጠን ነገሮች ውስጥ አንደኛው ይሄ ነገር ከንፈራችን ላይ የሚፈጠረው ባዛል ሴል ካርሲኖማና ስኳመስ ሴል ካርሲኖማ የተባለ ለሁለት የካንሰር አይነቶች ተጋልጧል ማለት ነው። ከንፈራችን እየተጋለጠ ነው። እነዚህ ነጠብጣብ ነገሮች ከንፈራችን ላይ የሚታዩብን ከሆነ ማለት ነው። ስለዚህ ይሄንን እንደዚህ አይነት ነገሮች ሲታዩ በአስቸኳይ ወደ ጤና ተቋማት መሄድ አለብን። ይሄ ደግሞ በብዛት የሚያጠቃው ወንዶችን ነው ተብሏል። በተለይ እድሜያቸው ከ50 አመት በላይ ሲሆን ለዚህ አይነት ካንሰር የመጋለጥ እድላቸው ሰፊ ነው። በአሜሪካ ውስጥ ከሚታዩት አብዛኞቹ የካንሰር አይነቶች 0.6 የካንሰር ይሄ የከንፈር ላይ የሚታየው እነዚህ ካንሰሮች ናቸው። ከንፈር ላይ ብቻ ነው ግን ቆዳም ላይ ይገኛል? ቆዳም ላይ ሊታይ ይችላል። አዎ ግን ሰዎችን እንደዚህ ስናይ ልናቆም እንችላለን ከንፈራቸውን በማየት ማለት ነው። ለፀሐይ ከመጋለጣችን ውጪ ግን ለዚህ ካንሰር ከሚያጋልጡን ነገሮች ውስጥ አንደኛው አልኮልና ሲጋራ ተጠቃሚ መሆንም ለዚህ አይነት ካንሰሮች ምክንያት ሊሆን ይችላል። ይሄ ካንሰር ምናልባት አንድ ህክምና ይኖረዋል። ሐኪሞች በቀዶ ጥገናም በሰርጀሪ ተደርጎም እንዲወገድ ሊደረግ ይችላል። ሌላኛው ግን በቤት ውስጥም በቀላሉም ልናክምበት ቀላል በጊዜ ከሄድን በቀላሉ ልናክምበት የምንችልበት እድሎችም አሉ ተብሏል። ለምሳሌ ማር እዚህ ከንፈራችን ላይ ማርን ለ15 ደቂቃ መቀባት ከዛ ደግሞ ከ15 ደቂቃ በኋላ ደግሞ ለብ ባለ ውሃ መታጠብ አንደኛው በጊዜ ሂደት ሊያጠፋው የሚችል ነገር ሊሆን ይችላል። የሎሚ ጁስን ከመተኛታችን ከተወሰኑ ደቂቃዎች በፊት ለ30 ደቂቃ ብንቀባውም አንደኛው መፍትሄ ሊሆን ይችላል። የሎሚ ጁስ፣ የብርቱካን ጁስና ይሄ ፐርስሊ በጁስ መልክ ተደርጎ እነዚህን አንድ ላይ አዋህዶም መቀባትም ይሄንን ነገር ለማስወገድ አንደኛው በቤት ውስጥ ሊዘጋጁ የሚችሉ መፍትሄዎች ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህን ነገሮች በማድረግ ይሄንን ነገር መከላከል እንችላለን። ምናልባት እነዚህን በቀላሉ ምናረጋቸው በጊዜ ከሄድን ነው። ከዛ ካለፈ ግን ከበድ ላለ ለህክምና ሊወገድ ይችላል ማለት ነው። የመጨረሻው ከተለመደው ውጪ የውሃ መጠጣት በቃ ዝም ብለን የውሃ የመጠማት ስሜት እንጠጣለን አንድረካም ቶሎ ውሃን መጠጣት እንፈልጋለን። እንደዚህ አይነት ምልክቶች የሚታዩብን ከሆነ ምናልባት ሰውነታችን ለስኳር በሽታ እየተጋለጠን ይሄድን ነው ማለት ነው። ስለዚህ በጊዜ ሄደን ይሄ
የስኳር ህመም ከመጋለጥ በደንብ ከመንሰራፋቱ በፊት ሄደን ለህክምና ተቋማት ማሳየት ይተበቀብናል ማለት ነው። ይሄ የመጠማት ስሜት ቶሎ ቶሎ ውሃ እንጠጣለን አንድረካም ቶሎ ቶሎ እንጠጣለን አንድረካም እንደዚህ አይነት ስሜቶች ካሉ የስኳር ህመም ምልክት ሊሆን ይችላል ማለት ነው። ስለዚህ እነዚህ ምልክቶች በአጠቃላይ ስካውን ያልናቸው የሚታዩብን ከሆነ ባስቸኳይ የጀመርነውንም ተተም ቢሆን ወደ ጤና ተቋማት መሄድ አለብን ማለት ነው። ጥሩ ጥሩ ነገሮች ነው የነገርከን። አዎ በጣም እናመሰግናለን። ተስፍሽ አሁን ከዚህ ወጥተናን ወደ አንተ ወሪን ገባለሽ። እንግዲህ አስቢ ይሄን እኮ ነው ማለት ነው። እሺ የግድ ነው እንጂ እሺ ያው ብር ያለው ደግሞ ሶሪ ላይ ነው። አዎ እሺ ስለዚህ ጊፍት እሺ ይጀምራ። አዎ በቅድም ባስተዋወቅኩት በቻይና ቻይናዎቹ ጉዳይ የቀና ቁጣጠር ላይ እናነሳለን። እሺ ከዛ በፊት ግን ያገኘኋቸውን አንዳንድ መረጃዎች ላንሳ ስለ ቻይና። እሺ በቻይና የሀዘን ቀለም አለ አይደለ? ብዙ ጊዜ ወደ ሀዘን ስንሄድ ምን አረጋኛ ጥቁር ነው፣ እነሱ ጋር ደግሞ ነጭ ነው የሀዘን ቀለማቸው። እንደ ጥሩ ድል ቀለም ደግሞ የሚወስዱት ቀይ ነው። በቻይና ሻይ ባህላዊ መጠጣቸው ነው እና ነጭ ሻይ የሚባልም ሻይ አላቸው። እሱ ደግሞ የሚባለው ውሃ ፈልቶ በስኳር ይቀርብልሃል። ይሄ ነጭ ሻይ የሚል ደግሞ አንድ እሱም የሻይ አይነት ነው። የዓለማችንም ትልቁ ቤተ መንግስት ይገኝበታል። ፎርቢድን ሲቲ የሚባለው 4 ማዕዘን ቅርጽ ያለው ነውና 74 ሄክታር ላይ ነው ያረፈው ይሄ ቤተ መንግስት። የዓለማችን በቅርሶች ዝርዝር ላይ በዓለም ላይ ከእንጨት የታነጸ ግዙፉ ቤተ መንግስት በሚልም ይሄኛው ያልኳችሁ ቤተ መንግስት ተመዝግቧል። ይሄን በቻይና ውስጥ ነው የሚገኘው። ለምግብ መመገቢያነት ደግሞ የሚጠቀሙበት ቾፕስቲክ የሚባል እንጨት አለ አይደል? እናቀው ከእንጨት አው እንደ ሹካ መሳይ ከቀርካም ከፕላስቲክም ይሰራል። ይሄ በአመት ውስጥ 45 ቢሊዮን የሚያክሉ ቾፕስቲኮች ለገበያ ይሸጣሉ። በአመት ውስጥ በጣም ብዙ ነው። ምግቦቻቸው ላይም ሩዝ አይጠፋም። ብዙ ይቀርባል ሩዝ። የሚንከባከቡትና የሚወዱት እንስሳ ፓንዳ ነው። ፓንዳ እንዲሁም ሊጠፋ የተቃረበ በነበረበት ጊዜ ሳይንቲስቶች ማራባቱን ጀምረው ነበረ። ይህን ያህል ትኩረት አድርገውለት ብዙ አይነት ነገሮችንም ለዓለም አስተዋጽኦ አድርገዋል። ቻይና በድሮም ጊዜ ከክርስቶስ ልደት በፊት በ200 ዓመት በፊት የመጀመሪያ የወረቀት ስራንም ሰርተው አቅርበዋል። እንደ ህትመት፣ እንደ ዣንጥላ ከሸክላ የተሰሩ የቤት እቃዎች፣ ሀር፣ ወረቀት የጥይትንም ዱቄት የሰሩት እነሱ ናቸው። ይሄ ከ1000 ዓመት ከክርስቶስ ልደት በፊት ነበር የተጠቀሙበት። ቀስትን በጥይት ዱቄት እያወናጨፉ እንደ መሳሪያነት ነበር ሲጠቀሙት የነበረው። ሌላኛው ደግሞ አይስክሬምንም የሰሩት እነሱ ናቸው። ግን ጊዜ በጣም ነው የሚገርመው። ከክርስቶስ ልደት በፊት ከ2000 ዓመታት በፊት አካባቢ ነበረ አይስክሬምን የሚጠቀሙት የነበሩ ቻይናዎች። የጥንት ጋዜጣንም በድንጋይ ላይ ጽፈው ይጠቀሙበት እንደነበረም ይነገራል። አሁን ስለ ዘመን አቆጣጠራቸው እናንሳ። የቻይና ጉዳይ ማለት ነው። ዋና ማማቂያ ነው። አዎ እሺ እሺ ካልሞክሳሰሪ እሺ እሺ የዘመን አቆጣጠራቸው በጨረቃ እንቅስቃሴ ላይ ተመሰረተ ነው። ቻይኒዝ ሉናር ይባላል። ፈረንጆች የራሳቸው አቆጣጠር አላቸው። ጃንዋሪ 1 ሲሆን የአዲስ አመት መጀመሪያ ይላሉ አይደል? ቻይናውያን ግን አዲስ አመት የሚጀምረው ከጥር እስከ የካቲት ባሉት ቀናት ውስጥ ባልኳችሁ በጨረቃ እንቅስቃሴ ነው የሚወሰነው። እያንዳንዱ አመት የራሱ መጠሪያ አለው። መጠሪያውም በእንስሳት ላይ ተመሰረተ ነው። 12 አይነት የእንስሳቶች ስያሜ አለው። ልክ ከአንድ እስከ 12 ከሄደ በኋላ 12 ላይ ያለው 12 ላይ ሲያልቅ ከእንደገና ከአንድ ያለው እንስሳ ከእንደገና ያኛውን ስያሜ ያገኛል ማለት ነው። የዚህን አመት ያደረገ በየ12 አመቱ ነው አዳዲስ ስያሜዎችን የሚያገኘው እነዚህ 12 እንስሳቶችን ስም ማለት ነው። ባህሪያቸውንም በተወለዱበት አመት ያስተያዩታል። ብዙዎቹ በጣም የሚያሳዝነው እንደ መጥፎ ድል የሚያገኙ ሰዎች አሉ፣ ጥሩ ድል የሚያላቸው ሰዎች አሉና እነሱ ነው የምናየው። አሁን ለምሳሌ በ1996 የተወለዱ ሰዎች ያይጥ አመት ነው የሚባለው። በ2001 የነበሩት ደግሞ የእባብ አመት። እነዚህ ሰዎች በዚህ ጊዜ የተወለዱት ሰዎች የእባብ አይነት ባህሪ ያላቸው ተብሎ ይገመታል። ልክ በ1996 የተወለዱት ያይጥ አመት ይኖራቸዋል ተብሎ ይገመታል። ያይጥ ባህሪ ይቅርታ። ለምሳሌ አሁን የአሁኑ በጃንዋሪ 28 ይከበራል ተብሎ ይገመታል። ለአዲስ አመታቸው ይነሱ ይከበራል። በሮስተር አመት ይባላል። ወይም ይሄ የአውራ ዶሮ አመት ነው የአሁኑ አመታቸው። ይሄ አመት ደግሞ እድለኛ ያልሆነ አመት ነው።
ስለዚህ ለመጀመሪያ ቀይ ይቅርታ በዚህኛው አመት ላይ ለሰባት ተከታታይ ቀናቶች ስራዎች አይኖርም ስራዎች ይዘጋሉ የሚዘጋው ደግሞ ከማግስቱ በፊት ካለው ቀን አንስቶ ከዛም ቀኑን ቆጥሮ ሰባት ቀን ሙሉ ምንም አይነት ስራዎች ምንም አይነት እንቅስቃሴዎች አይደረጉም ከእንደገናም ደግሞ አሁን እነዚህ የአመቶቹ ሲያሜ ለሚያደርጉት ነገር አሁን ለምሳሌ ለሚቆጥሩት ቁጥር ለሚጠቀሙት ቁጥር ለሚለብሱት ቀለም ለሚሄዱበት መንገድ ራሱ ጥቆማ ይሰጣሉ እድላቸው አሁን በፈረስ አመት የሚባል አለ ፈረስ አመት ላይ የድለኛ ቁጥራቸው 2 3 እና 7 ነው ወይንም እነዚህ 2 3 7 ያሉባቸው ቁጥሮች ነው መጠቀም ያለባቸው እነዚህን ካልተጠቀሙ እነዚህ ሰዎች ድለኛ አይደሉም ሌላም ደግሞ በየወሩ የሚጠቀሙበት ቀን አምስተኛውና 20ኛው ቀን የወሩ አምስተኛውና 20ኛው ቀን ለነሱ እንደ እድለኛ የሆነ ቀን ነው ተብሎ ይወሰዳል እድለኛቸው እድለኛ የሆነው ቀለም ደግሞ ቢጫና አረንጓዴ ነው ለፈረስ አመት ለምንለው እድለኛ የሆነ ደግሞ አቅጣጫም አላቸው ምስራቅ ምዕራብና ደቡብ ምዕራብ ነው መጠቀም ይችላሉ ከዚህ አይነት ቦታዎች ወይም ከዚህ አቅጣጫዎች ሌላ ቦታ ቢሄዱ እነዚህ ሰዎች አደጋ ይደርስባቸዋል ተብሎ ይታመናል አዎ ሌላኛው እነዚህ አመታቶች ጥሩ ጥሩ የሚባሉ አመታቶችን እናያለን በጣም ዋንኛው ጥሩ ድል ያላት ተብሎ የሚገመተው አመት የአይጥ አመት ነው የበሬ አመት አለ እሱ ጥሩ ድል ነው ነብር ትንሽ መጥፎ ድል አለው ተብሎ ይገመታል ጥንቸልም እንደዛው ድራጎን ደግሞ ትንሽ ጥሩ ድል አለው እባብ ደግሞ መጥፎ ድል ነው ፈረስ ዋንኛው በጣም ዋንኛው መጥፎ ድል ያለው አመት ነው ፍየልም መጥፎ ድል አለው አሳማም ጥሩ ድል አለው ይሄ እንግዲህ እነሱ የሚገምቱት ነገር ነው እያንዳንዱም ነገር ላይ ደግሞ መሄድ ያለባቸው ቦታዎች መጠቀም ቅድም እንዳነሳ ነው ምሳሌ እንደዚህ አይነት ነገሮች አሉባቸው ይሄ ደግሞ በጣም ስነ ልቦናቸውንም ይነካዋል ነው የተባለው እስካሁን ድረስ ቻይናውያኖች ያምኑበታል ለምሳሌ በዚህ የዚህ ዘመን በዚህ እንስሳ ዘመን የተወለደ ትምህርት ላይ ቢበረታ ጥሩ ነው ብዙ ከሀገሩ ባይወጣ ይሻላል እንደዚህ ይያሉ የተለያዩ ነገሮች ያወጡና በቃ ታስራ ቁጭ ትላለህ ማለት ነው የፍቅር ግንኙነት ላይ ሲገው ራሱ አንደኛው መስፈርት ነው ልክ ነው አዎ ይሄኛው መስፈርት እሺ የሰኞው አመት ላይ ነሽ ለጠይቃለህ ማለት ነው የትኛው አመት ያይት ዘመን ነሽ ያሳማ ዘመን ነሽ ሳታደረደር አዎ የዚህ ዘመን የተወለዱት ለምሳሌ ባይት ዘመን የተወለዱት ከነብር ጋር ቢጋቡ ጥሩ ነው ይባላል እንደዚህ እየተባለ የነሱ ካልኩሌሽን አላቸው ማለት ነው አው እንደዚህ አይነት አመለካከት አላችሁና ይሄን አመለካከታችሁ እስካሁን እየተጠቀሙበት ነው ብዙ አይነት ጉዳቶችም አሉት ያው ይሰራሉ ተብሎ አይታመንም እነዚህ ግምቶች ወይም እድለኛ ቁጥሮች ብለው የሚያወጧቸው ይሰራሉ ተብሎ አይገመትም ግን ማህበረሰቡ ስለሚቀበለው ምንም ማድረግ አልቻለም እነዚህን ይመስላሉ አንሳችኋቸው አንሰኑኛ ጨረስሎ ታዲያ እሺ እሺ ሙዚቃ እንስማና